Ciddi mi var? Ciddi maslak. Ciddi maslak. Ne mi? Öyle şaka. Nasıl gobni? Old town, old town. Mesela. Cameron. Na Sweden nu? Sweden ya metchal. Hello. Salam nachu Wendy nachu. Kaswiden kaswiden ya metchal. አሁን ወደ ሄድን አሁን ከተማ ወደ ከተማ ወደ ከተማ እየሄድን ነው። በቃዛ ያለውን ነገር እናሳያችኋለን ዘናንናለን። እዚህ ጋራ ስጦታ ተኝታለች በፖርቸሪ ዘናታለና ተኝታለች። ለምን እዚህ ስዊድን ያለውን ቆይታ ዛሬ ቀዳሚ መጣን እሁድ ሰኞ ሶስተኛ ቀናችን ነው። ሶስተኛ ቀናችን ነው። ስለዚህ ነገም ሌላ ምን ሄድበት ቦታ ይኖራል እሱንም አሳያችኋለሁ። አሁን ባሳችንን እየጠበቅን ነው ዋስ ይዞ ለመሄድ ዞር አድርጌ አሁን ያለውን እንትን አሳያችሁ። እቺ ናት ይኸው ትሬን ውስጥ አሁን ገብተን ጉዟችንን ጀምረናል። 20 ደቂቃ እንግዲህ ወደ ምንሄድበት ያስኬደን ችካል ሲሆንላችሁ ፊቷን አላሳይም። ለምን አታቂ ሰውን ማለት አዲስ ማየት ይችላሉ ብዙ ነገር ያገኛሉ። እንደ ኢትዮጵያ አይደለም አይደለም። ልጆች ደግሞ ወቃል በጣም የልጆች ቶርች አሉ። ቀን እየፈለጉ እንትን የሚሉ ያጤኔ ፈክቶች እንደዛ ያደረጉም ግን ይነበር ነው ምሎ ኮሜሽ እኮ ማንም ሰው እኔ በቃ እሱ ነው የምፈራው። ማን ጌታ ጠንቋይ ውስጥ መስል ልጄን ፎቶን ምኗን ወስጆ የሆነ ነገር ቢያደርግብኝ ምን አደርጋለሁ? ጥንቃቄ ደግሞ መውሰድ አለብሽ። ለምን ነው የሚሆን? የስዊድን ትሬን እንግዲህ በጣም ጽድት ያለ ነገር ምሻል ከለ የለንደን ምናምን ቆሻሻ እኮ ነው መቀመጫው። ይሄ ንጹህ አዲስ ነው ይመስለው። ምንድን ነው ደግሞ ወንበሩ ከለራሱ ሰርቲፊኬት ነው አስታውቅ ቆረሻን ቢሆን ነው ገብቶሻል። ከለሩ ዋጣ ያደርጋታል። ይገርማል። ውሻ ይፈቀደልሻል እዚህ የሆነ አሀ። ስለዚህ እዚህ ጋር አሁን እንማሳላው ዲሁ በእንግሊዝኛው ካሜራ ኦኬ ነው ስሞኪንግ ማንድ ጋፕ ሳንክሊር ዘ ዶርስ ኢቨን ምርጅስ ደግሞ ጊዜ የምትስቢው ሁን ነገር ለማን ኢመርጀንሲ ቴሌፎን ስቶፕ ለማድረግ ያወሩሻል። እዚህ አዎ ደውለሽ እንትኑ ድራይቨሩን ነው የምትናግሪው? ድራይቨሩንም ሴንትራል ስቴሽኑም ራሱ ኦኬ ተነግሮሻል። ናቸው ሌላ ነገር ላይ ነው እንጂ ሰው ራሱ እየገደለ ይሄንን ፍራንስም እንደዛ አድርገውታል። ለምን ሰው እንደዚህ እንትን አንዱ ባለፈው ለታ ሰውዬ ማለት ነው እንደዚህ ሰውዬ ቆሞ ትሬን እየጠበቀ ግፍት አላደረገው ጌታ መስገን እንዲህ ቪዲዮ ላይ እየታየ ግፍት እንደዚህ ሰውዬው ብስማ ይሄ የስቶክሆልም ዋናው ትሬን ስቴሽን ነው። ዋናው ትሬን ስቴሽን ስቶክሆልም ደርሰና ጸጉርሽን አሳያት። ጸጉሯን ተመልከቱ እንዴት እንደሚያምር ቀይ ቀለም በጣም አሪፍ ነው። ይህን አገረው እኔ አስተውየው አላውቅም። ይሄ ለአይነ ስውሮች መሆኑ ጭራሽ አስተውየው አላውቅም። እኔ ይገርማል። አዲስ ነው። ኦኬ ከዛ እንትን ብለው ይሄዳሉ። በጣም ጥሩ ዘዴ ነው። እንዴ ባስቴሽኑ ራሱ አሁን እዛኛው ጋር አንዳንዶቹ ጋር ጀምሯል። ስትነኪው በድምጽ ይመጣል። ኦኬ ለሁሉም ሰው እንዲሆን በጣም እሱ ነው አሪፍነት ያስባሉ። ብዙ አላይ ምን አልልም ብለሽ ቤትሽ ታስረሽ አፍቃሪ ኢንዲፔንደንት ሆነሽ እንትን ማለት ትችያለሽ። ማለት ውሾች ይዞ ነው የሚዞሩት። አሁን እዚህ ጋር የለውም ለምሳሌ፣ ምክንያቱም የለም ችግር የለውም። እዛ ግን ባቡሩ ጋር ለመውረድ ኦኬ። የምንወርደው ሜትሮ ጋር ኮጅ እና ቶን እንወጣለን። ከሜትሮ ወተን ደግሞ ላይኛው ፎቅ እኛውን በደንብ የምንወጣው ውጭ ለመውጣ። ስለዚህ ሜትሮንም ታየዋለሽ በኋላ ምናልባት የምንጠቀመው እንቻለን ታየ ብቻ ማለት ነው። ያችትን ንኪ ልጄ
ይሄ እንደውም ኦልታውን ራሱ አልደረሽም። አስቢ
ይሄ እዛ ቀድም የመጣነበት በዛ ሞተ ወጫለሽ በዛ ሞተ ወጫለሽ ሜትሮም ይሄ ምንድን ነው ቻሞ? አዎ ስንም ትጀምር ይሄው ሲካ አስጎብኚ እንደዚህ እንግዲህ የስዊድን ተወካይ ተወካይ አምባሳደር ትላንትና ቸርች በትርጉም ስራ እያገለገለች ነበረ። ቸርች የሄድንበት የስዊድን ቸርች ነው እና እኔ አንድ ወፍ አንድ አልተሰማኝም ካሚን በስተቀር እና ኢየሱስ የሆነ የሚሉት ኢየሱስ ኢየሱስ እሱ ብቻ ሲገባኝ በቃ በመንፈስ እየተረዳ ነው ልል ነበር። ቁጭ ብላ ስትተረጉምልኝ ነበር። አፍቶም ላረት የጋዜጣው ስም ነው። ኦኬ የማታ እንደ ኒውዮርክ ታይምስ ምናምን እንደዛ። አሁን ጋምላስታን ኦልድ ታውን ወደ ኦልድ ታውን ሴንትራል ስቴሽን ያ ሴንትራል ስታፉ ሴንትራል ስቴሽን ኦኬ በዛ ቦታ ይሳፈራል። አዎ ብዙ እንትን ካች ትረጃለሽ ትንሽ ካወቅሽ ሰርሽ። አሁን የሌላ ሀገር ሰው ሲመጣ እዚህ ቅርብ አውሮፓ ኖርዌይ ምናምን እነሱ ቋንቋቸው ስለሚመሳሰል ይገባቸዋል። ኖርዌጂን እኛም እንረዳለን። ኦ ዋው ነው ወሰድ ወሰድ ስለሚያደርጋቸው ትግርኛ ወደ ትግርኛ እንደውም ይቀርባል። አሃ ወደ እንትኑ ይቀርባል። ኦኬ ቻው ነው ትዛች ጋም ደስ ይሄም ደስ ሚገናኘው በብሪጅ እና ከዚህ በደንብ ተገናኘን። አንድ ወጥ አገር ፊንላንድ አይደለም። ቢኒንጎች ያምራሉ። ያሁን ስራተን ታዎች ሞደርን ነው። ሌሎቹ ግን የድሮች በረንዳቸው ሁላ ልምነት የድሮች ናቸው። ይሄ አሁን በጣም ያምራል። በጣም የሆነ የአሻንጉሊት ቤት የሌጎ ሀውሶች አለ እነሱን ይመስላል ቅርጹ። ይሄው ሀውስ ያምር ውሃው አይሺ ካንደዛች እዚች ጋር ወካ አድርገሽ ስትመጫወት ደስ ይልሻል። አሁን ይሄ ኖርማል ነኝ እኮ እንደዛ። አሁን እኔ ይሄን በሙሉ ፎቶ ያነሳው ነው እንግዲህ የሚሄደው አስቢው። እኛም አንዳንድ ጊዜ ነው ሰምረኝ ደስ ይለኛል ቦታ ማየት። አዎ ሰማዩ ውሃው ምናምን ሲያምር እንደዛ ፎቶ ምንም አታረጊ። አዎ ይቺ ደግሞ ተራዙ ይሄ እንትኑ ሲያምር ኮብልስቶን ነው። በጣም ዲዛይኑ ብሶኑ ትነሳ ያለና ሲያለ ጽድት አመቺ ነው። ያው አይበርዳትም አለ ዘይ ትናለ ተሆነ ተበረዳ። አዎ ኮክስ ታምራለች። እንደዚህ ካላጻሽ ሄሎ ቪዲዮ ነው ቪዲዮ ነው ካላ ቸርታለ ላስቀፋት ሪዬ ነው። ይሄ ያምራል የሚያምር ሰፈር በጣም ውየው። ያራሱ ቢልዲንግ እንዴት ያብራ ያቀዩ በጣም ያምራል። ለካው ድሮ እንዳሉ ናቸው እንዳሉ ፕሪዘር ከለሮቹ እንደዚህ ተመደረጋቸው ውብ ነው። ልክ እንዳልኩሽ ይሄውን ቢጫውና ሆኖ አዎ ቀዩ ይሄ ከዛፍ ጋር መሳሰል ኮንትራስት እንዲያደርግ ድሮ በሆነልን ሮቡን ቆንጆ በሆነ ከዛ ትንላይ እዚችም ለሞንቱ ላይ ሬስቶራንት እና ላውንጅ አለ። አረ ኦኬ ለጣጣቸው ምናምናቸው ያው በደንብ አሁን መጣጪ ምናምን። አዎ ያዝናናሽ ያዝናና። ልክ ነው ልክ ነው። ወይ ደስ ይላል። ዛሬ ብዙ ጊዜ ሰርግ ራሱ ይደግሳሉ እዛ እንትኑ ጋ። አሁን ሲሽናል ጊዜ በጣም የሆነ ኤላቦሬት የሆነ ዌዲንግ አይኖራቸው። ከተዛች ጋር ፎቶ ተነስተ አለቀ። ከዛ ትልቁ ቤት ሄዶ ትንሽ ኬክ ቆርሶ በቃ ዋ ሰርግ ተደገሰ። ያው ይሄን ሲያምር በጣም ሪላክስ ነው የሚያደርገው። ዛች ዝመተሽ ቁጭ ብለሽ መጽሐፍሽን ይዘሽ ምን በለሽ እና ብለሽ እዚህ ጋር አሁን የቱር ባሱ ይመጣል። ኦ እዚህ መቶ ሰዎችን ይጥላል። ኦኬ ከዛ እዚህ ጋር በቃ ይለቀቃሉ። አንዴ ታውሽሽ ካርጎ እዚህ ይቀሰቀሰ ሰውየውኛ ወንበር ተኝተናል። አቤት አንዳንድ ወንበር ይዘን ስንነሳ ሰዎቹ ቁጭ ነው ጠበቁት። ወይ ጀርባችን ያምር በጣም ያምር ቀን በእውነት ጫር ዛሬ በጣም ጫር ይዋኛሉ ሲፈልጋቸው እውነት ይቻላል። እዚህ ጋር መዋኘት ይቻላል ትኩም ይላል። አንዱ ሳይድ መግባት ይቻላል። ኦኬ
አብዛኛው ጊዜ ባይቻለም ነው ዘለን የሚገቡት። አዎ ላይፍ ጋርድ እና ምን ይለማ ያው እንትን አለ እዛ ጋር ምንድነው ላይፍ ሴቨር ነገር። አዎ ነው በራስ ሪስክ ነው የምትገቢ፣ ማንም የሚረዳሽ የለም። ደግሞ ተራራ ላይ መሆናቸው አጣም ያምራል። ከዛ ደግሞ አሁን በጋሪ ምናምን ብለን ወጣም እንጂ እዛ ጋር ወጥተሽ ስንት ነው ያደክምሻል? አዎ ለመውጣት ከዛ ወደዚህ ያለው ቪው ደግሞ ቪው እሱ ነው። ይሄ ወንዝ ይሄ ውሃው ሲታይ ቁጭ ብሎ እዛ ጋር ፒክኒክ ራሱ ያደርጋሉ። አያመችም ግን አሁን ጋሪ ይዘሽ ምናምን ጋሪ ይዘን አያመችም አያመችም። ከዛ እዛች ጋር ቁጭ ብለሽ በቃ አንድ ስዊድን ቀን እዛ በቃ ታሳልፊያለሽ። ብዙ እንዲህ ከተማ ስትኖሪ ደስ የሚለው እንደምታረጋቸው ነገሮች ብዙ አሉ። ይመቻል ይሄ በቃ ካለበለዚያ ለምን ወደ ደስ አይለኝ ከተማ ውስጥ። አዎ አሁን እንደውም በጣም ዝም ሳይሆን እንጂ ዘጋው መኪናው ጫጫታው ምናምን በቃ ዝም ተራስ የለሽም። እውነት እግር ኳስ የጨዋታ ጊዜ ሲመጣ ወይ ወይ ያልወጣሉ ሰክረው ይመጣሉ። አዎ ልክ ነው። ምንም የለም ውይ ዋናው ሜን ሮድ ላይ ሜን ለንተን ከተማ። አዎ ሞተር ሳይክል ሲያል ምን ሲል ተመጥኩ ምን አልኩኝና የተርኪኒ ከባብ ምናምን ይሸጡ የለ እዛ ሄድኩኝና ቁጭ ልስል ቦታ የለም። ከዛ አንድ ሰውዬ ብቻውን የተቀመጠ ሰውዬ ነበረ። ከዛ ሄድኩኝና ፊት ለፊቱ ዲማንድ ፋሲት እዚህ ጋር ከዛ ስለ ነው ፕሮብለም አለ። ከዛ ቁጭ ብለ በቃ አብረን እየበላን ማውራት ጀመርን። ግን አንቺ ሶሻል ነሽ አሁን ይሄን ነው ኢንጆይ ማድረግ ብቻሽን ትራቭል ስታረጊ ከሌላ ሰው ማታዩ ሰው ጋራ ጓደኛ ትሆኝና ከዛ ስናወራ ስለስናወራ እሱን ጉዞ ተጉዞ በቃ ስለ ሀገር ስለ አሜሪካ መቶ ያውቃል ስለ አሜሪካ ስንል በቃ ሆቢያቸው አንድ ሆነ ተገኘ አንድ ሆነ። ከዛ አውርተን አውርተን ቻ ተባብለሽ ትሄጃለሽ አለቀ። ከዛ አንዱ ደግሞ እንዲሁ መንገድ ላይ እንዲህ ሄድኩኝ ጭሽ ቱሪስት ማሄድበት ቦታ ገበያችሁ ሄድኩልሽ ማለት ነው። መርካቶ መርካቶ አለ ልክ እንደዛ እንደዛ ሄድኩልሽ። ከዛ እኔ ብቻ ነኝ እንግዲህ ሴት ብቻዬ ነው በቃ እንደዚህ ካሜራዬን ምንም ይዤ ሄድኩልሽ ነው። ከዛ ከኋላ ተከትሎኝ ለካ አይቶ ሞተር እየነዳ እየሄደ ነበረ። ከዛ ሞተሩን እየነዳ ሄዳ ቆመና ተከትሎኝ እኔ ሆነ ሞስክ ልገማ ነበር መጣና አይ ብሎ ላስጎብኝሽ ምናምን ማለት ነው። ከዛ እነዚህ ደግሞ የሆነ አግረሲቭ ካምፖች ብቻሽን ነሽ ምንም ትሻለሽ ኦኬ ና ጓደኛ አረኩትኝና አስቆይ ከዛ ትኑን አሳይ ምናምን ከዛ በለ ስልክሽ ምናምን ስልክሽን ስጪ ማለት ነው ሌላም ማሳይሻለሁ ይለኛል። ከዛ ኦኬ ታሳየኛለህ ብዬ ዋትሳፕ ዋትሳፕ ላይ ኮድ ስታማረክ ትች የለ በሱ ዋትሳፕን ወሰደ። ከዛ በቃ ይሄን አሳይሻለሁ ምናምን ኦኬ። ከዛ በኋላ እኔ ዙሬን ጨረስኩኝ ብሎክ ጨርሼ ከሄድኩኝ በኋላ ብሎክ አድርጌ አለቀ። ግን እዛ ተጠቀምኩበት ሳይሆን አሳይ ምናለ ኦኬ በሰላም ጨርሰሽ እንደዛ ትጠቀምሁንአምልቶታላቸው አሁን በስነ ስርዓት ስለግራቸው ይሄ የዊች ክራፍት ምናምን በጣም ኃይለኛ ተናቸው በጣም ኦኬ። እች ኦልድ ታውን እችትና ጋምላስታን ዋው ሱቨኒሮች ከዚህ ከአንዱ ማንገር ቱሪስቲ ሄደም እኛ የቱሪስት እንትን እነዚህ ሲያምሩ እነዚህ ያምራሉ የሀገሯን ባሻንጉሊት ቤት ነገር እሺ ኦኬ። የእንጨት ፈረሷ ታምራለች ግሩሜ። የስዊድን ምንድነው የሆነ ፍሪጃቸው ላይ አለው እሱም ኤሊ ነው እንደዚህ አይነት ምንድነው ኤሊ የሚባለው ቶት ባል ነው ቶት ሳይሆን ቸኮላሎቹ አንሳሷ ምንድን የምትባለው የትኛው እናደርጋለን። የማውንቴን እንትኖች ናቸው ያው ያ ምግብ ያልሽው የስዊድሽ ምግቡ
ይሄኛው እንትራል ቤቱንም ማግኘት አለብሽ። ካሁን እንጀራ ሲባላል አይደል? አዎ እንጀራ። አንዳንድ ጊዜ ውድ ነው ምግባቸው። ለከ ነው ይሄ ቱሪስት ስለሆነ ታዲያ ምታቂው ቆንጆ ነው እንጂ ዝምለሽ ለእንትኑ ብሎ ሽመንቀር ያስቀጥናቷ ቀጥና እንደዚህ ነው በቃ። በስማ የድሮ ሰፈር ነው። ፈረስ ያስኬዳል ግን? አዎ እሺ። እንግሊዝ ይሄ ኬሬጅ ነገሩ አይደለም በሁለት ፈረስ መጣለች ልጅ። ቆንጆ አየር ነው። ቆንጆ አየር ይሄ ያየው እኮ እነዚህን ነው እነዛውና አይገርም። ከላይ ሲታይ የቱ ጋ ነው የሚያስብልሽ? ግን ህንፃዎቹ በሙሉ ዋው። እኛም መጣን ጋምላስታን ያንሽ ጋምላስታን ኦልድ ታውን ኦልድ ታውን እኮ ቦራይቴ ነው እነዚህ መሆን ነው። ለስጦታ ማየት ትፈልጋለሽ? እንግባ። የህፃናት እንትን ካገኘን የሚያምር ሱቅ ነው። እነዚህ አሻንጉሊት ብዙ አለ። ለማየት እንወጣለን። ወይ ትንሽ አሻንጉሊት ነገር ካለች እንገዛላት ይሆናል። ያገሩ ይህንን ያልሽው እንትኑ ኤልያው ምንድን ነው የሚባለው? ሙስ የስ ሙስ ነው። ኦኬ ስታምር። የስታርባክስ እኔ ኮሌክት ማድረገው የስታርባክስ ካለ ከሌለ እነዚህን እንገዛለን። የስታርባክስ ማለት እነዚህ ኖ የስታርባክስ ኩባያ ሆኖ ምን አላቸው መሰለሽ? አቢን ሂር አቢን ዜር የሚል እንትን አላቸው። የኮሌክቲቭ ማጎች ማለት ነው። ስታርባክስ እንገባለን ካለ ካለ። ኦኬ አንዳንድ አይኖራቸውም። አዎ እኔም ለሱ ነው የምገባው ብታይ። በዚች ማለት ነው። ኦኬ እነዚህ ደግሞ ቆንጆ ናቸው። ይሄኛው ደግሞ የብረት አንዳለ ደግሞ ሲሆን ኦኬ። ብቻ እንጨት ሜን እንጨትና እንትና ድንጋይ እንጨት ቤቶቹን ከእንጨት የሚሰሩት የሚገርም ነው። እሱ የእንጨት ሀብታሞች ነው። ዋው ይገርማል። ፍሎስ ማስቀመጫ በእንጨት ነው የሚሰራ። በጣም ኪዩት ናት። እቺ ልግዛት እንዴ? ተቀማታላችሁ? ካልብተ ማግኔት እንዴ? ብቻ ነው የምጠቀም እሱ ማግኔት ማታ ነው። እርሳስ ትባታለች። ከላይ ደግሞ ስዊድን ብላ ስዊድን ትላለች። አቤት ማግኔት እንደዛልካለሁ። ማግኔት እኛ አይተን መጨረሻ ላይ እንገዛለን። በደንብ ይህን እነዚህ ናቸው እንደነዚህ። ያሁን የዶላር ሆስት የሚባል ነው። የዶላር ሆስት ኦኬ። የዚህ ሀገሩ የታወቀ ማለት ነው። ብገዛ እስቲ ያዚ የኦልድ ታውን እንትኖቹ አያምሩ? እነሱ ይሄኛው ግን ያን ያህል አያምርም። የሚያምር ወደዛም አለ ብዙ ቅልብጭ አለች። ቴት ከፓ ስራ ገብቷል እንጂ ሌላ ጊዜ ሳመር አሁን ይችላል። ሆሊዴይ ጌቶችም አሉ። አዎ ግን ማይቻት እነዚህ የበለጠ ማግኘት አላቸው። እሺ አሁን ገዝተን እንትንልኝ ነው። እዛ ደርሰን ያየሹ? አዎ ከዛ በኋላ እንገዛለን። ኦኬ ደርሰን እንዛ ካለሽ አሁን እዛ ችግር አይሻልም ምናምን ስትይ በቃ እንዴ ሜዳ ሙሉ ሱ እዚህማ እሱ ነው። ዋው አሁን እዚህ ኖርማል ቦታ ምናምን ይላል። ግን ሰው ለዚህ አለ የሚመጣ አይመጣም። እዚህ ምን ነው ያገሩ በቀኝ መግራ በጣም አሪፍ። እዚህ ጋር ነው ካፌዎች አላቸው።
ጠበብ ባለች መንገድ አለ። በጣም ይገርማል። መንገዱ ለምን እንደዚህ ተጠበበችው ግን? እንደዚህ ነው አይደለም የተሰራው? ለሰው ብለው ነው ወይስ ለፈረስ? ፈረስ ብዙ ካለ ፈረስም ለሁሉ የቢልዲንጎቹ ካለሮቻቸው በቃ እሱ ነው የበለጠ የሚያምር። አዎ ኦቺ ካፌ ናት። ትንሽ ካፌ እንስ ነስ ያሮች ናቸው አጥር ያሉ። አዎ የድሮ የድሮ እንትን ነው። ወይ አዎ ተገናኝ ድግ ቪዲዮ አብይ አለው የሰላም እሱ ተሳስተው ነው እሱ የትራምፕ ነበር ተሳስተው ግን ይሁን እንደውና አቆባቸው እዚህ ጋር ደግሞ የሻ ባንዲራቸው አዎ አቤት ያብል አሁን እሱ እስቲ ለምን ያረጉታል በእናትሽ በደገፍ ነው ሴት የምን ውሃ በፋውንቴኑ ነው ወይስ ኖርማል ፋውንቴን ነው ግን ፎቶ እየተጠበች አዎ ፎቶ መነሳት ማን መነሳት ዛጋ ኦኬ ያኔ ነው አስጎብኚ ያጎበኝ እኔ ናቸው እንትኖቹ ወጣምራሉ አይገሩ ላንሳሽ ከዛ ወይ በደም ታነሽኛለሽ ቪዲዮ ምን ቀረጽ ነይ እንትሩ ነው ኖቤል ፕራይዝ ሙዚየም ኦልድ ታውን መጣን መጣን ይሄ ካሜራ ፋስት ትራክ ያረጋች አሁን ትኑ አታስገባ ብዙ ስለጠጠሽብሽ ታንክ ዩ ምንድን ነበር አንቺ ታክ ኦኬ ካክ ልል ነበር ቀድም ታክ ቲ ኤ ሲ ኬ ቲ ኤ ሲ ኬ ታክ ይሄ ደግሞ የኖቤል ፕራይዝ ይሄ ደግሞ ከኋላ የኖቤል ፕራይዝ ሚዚየም ኦኬ ገብተሽ ታውቂያለሽ አላውቅም እንግባ እንግባ እንገባለን አይ ገብተን ወጣለን ገባለ ማለት እንደዚህ አትነዋል ብለሽ ኖርማሊ በክሪስማስ የክሪስማስ ማርኬት አለ እዚህ ጋር ዋው የተጠበሰ እንትን አልመንድ ፋየር ጎት በሱካር እሺ ሆት ቾክሌት ምናምን እዚህ ጋር ደስ ይላል የተለያዩ ደግሞ የገና ሻማዎች አዎ ማር ምናምን ይሸጣል ዋው ደስ ይላል እዚህ ጋር ማን እስቲ ይኸውላችሁ አንዷ እንደዚህ ቆመን እዚህ እንትኑ ጋር ፎቶ እየተነሳ ማለት ነው አምጥታ ይሄንን አንስታ ሰጠችን አምሩ እንዴት ያምራል ቁርስ ቢለ አንድ ነጥብ ምናምን ገብታ አገር ነው እንጂ ያችን ብዙ እንትን አይልም የአርት ፍላጎት እኮ ከሌለሽ ምንም እንትን አይስብ አዎ ምን አይደለም መሰለኝ አይቼ ኦኬ በየነሞ አፕሪሺየት ካላረክሽው ጊዜሽን ለምታቃጥ ያለሽ እዛ እንትን ብለሽ ምን ፎርሽ ነው ይመስል እኮ ወሳክል አይቻልም እዚህ ተከቻለም የራሳቸው ግን እንትኖች ይፈቀዳሉ ያ ኦኬ ዛገይ ሆነ ካሉን እንትናቸው አዎ ያድሩ ኦ ያ ወታደር አንድ ወታደር አለ እዛ ጋር ወደዚህ ደግሞ ሲያምር ወይኔ ያምራል በጣም አይሽ ይሄ አዎ ኦኬ አዎ ክብ እንትን ነው እንደዚህ ክብ ነው እንትን የሚሉት በደንብ ቆሞ ያው ሲነጋገርም እዛ በረንዳ ላይ ወታደር የሚያወሩት ነው አሁን አንዴ ንጉሱስ እናንተ ናቸው ኦኬ ግን ያው እንደ ሲምበል ናቸው እንጂ እንደ ፕራይም ሚኒስትር ነው የሚሰራው እነሱ ለጌጥ ነው ያሉት ጌጥ ቤተ መንግስት ደረሰ በቃ ልጃችንን ነቅታለች አሁን የመስኮቱ ራሱ እሱ እኮ ነው ማለት እነሱ ልዩ ናቸው አሁን ይሄ እንግሊዝ ማታዩ ቪው ነው ይሄ ይሄ የመስኮቶቹ ስታይላቸው ወይዬ ወይዬ ማይታልኝ እኔን አለው
ደግሞ ያንም እያየችን ስላልሆነ ግራ ይገባታል። ግን ከሆኔም ጋር ኢንተራክት አደርጋለች። አዎ ጎበዝ። አሁን እዚህ ግራንድ ሂል ሆቴሉ ሲያምር እዛ ጋር ስጋው ተነስተሽ ይሄ ቪው ሲሆን አቤት ታዲያሱ። እዚህ ሬስቶራንት ልንገባ ነው። በዚህ ጋር አቋርጠን የጣሊያን ሬስቶራንት ቆንጆ ይመስላል። እሱ በስዊድን ጣሊያን አለብን እንደዚህ አረ መጣጫ ቆያቴ ነው የሆነ ነገር አይናችሁ ምናምን ቀይረ። አዎ አይ ሲሪየስ ግን አለብን በምናችን እንደሆነ አናውቅም። ፈል እውነቷን ነው ድሮ ነው እንትን የሞት አረ መጅራፋ እናገኝ። አዎ ኢትዮጵያ ገባሽ የዛን የመጡ ጊዜ ያለምንም ጥርጥር አንድ ወንዱ ይኖረዋል። ኦሽን ባስ አይገርምም። ውሃ እያለ ነው ውሄ እንኳን ውጭ ተቀመጥና እንደዚህ ቱሪስት ለመሆን ለእኔ አንቺ ሀገርሽ ነው። ይኸው እዚህ ውጭ ቁጭ ብለን ሬስቶራንት ምሳችንን ልንበላን። ጎበዝ ነች። ፎሚ ሜርሉዞ ኦሰን የከንፈን ስቴክ ሳላድ ይሄ ነው የሚወዱ ቢክ ሬኮመንዲያዶ አሁን መቅመስ አለብሽ የኮረሪማውን ያኛውን። አንዳንድ አዘን ሼር ማድረግ እንችላለን። በጣም አሪፍ። አሁን የምሳችንን አዘና እሱ እስኪመጣ እንግዲህ እዚህ ቁጭ ብለን እናያለን። ሰው እንደዚህ ራሱ ባስ ማየት ሰው ማየት ደስ ይላል። ያው ዛራ ግን ዛራ ነው። ዛራ እንትኖች ቆንጆ ቶፖች ካሉ በቃ ወይ ያቺ ቦርሳ ታም ለቀቅ ያለ ወይ ሸሚዝ ነገር ወይ ኪዩት ናት በጣም እንደዚህ ግን ምን ትይዛለች ነው? ጡጦ እሺ፣ እንዲከፈታል ደግሞ ውስጡ እንትን ላይ ሸምቀቅ ታደርጊያታለሽ። እቺ አሀ ወበሽ አሽ ሸምቀቅ ቁጭ ትላለች። በጣም ቁንጫዎች እኮ በሙሉ ይወድሽ ተከፋፍቶ ምን ብሎ አይ ነው ትር ብሎ ነው እንጂ። አዎ ይሄ እንደ ሃሮልድስ ያምራል ቢልዲንጉ። አዎ ገባ ብለን እንወጣለና ተኛ ትንሽ አስተሳሰባቸው የፈልጉ እኩል ሁሉ ዋው ሶሻሊዝም አይ ስዊድን። ኦኬ አሁን በዚህ ነው ገባ። ምሳችንን በልተን አሁን ደግሞ ጉዟችን እንቀጥላለን። ይሄ ትልቅ የሾፒንግ ሴንተር ነገር ነው። አምጭ እዛ ልንገባ ነው። ይሄው ትንሽ የዛራ ገባ ብለን ወተን ነበረ፣ ግን አሁን ሲያምር ሲያምር የምፈልገው ነገር ሁለት መቶ ሜትር አለ ይላል። ኦኬ